ሰላም ጤና ይስጥልኝ የዚህ ቻናል ተከታዮች፣ በዛሬው ዕለት የምናየው ከባለፈው ቪዲዮ የቀጠለ ይሆናል። ይሄን ሲምፕል ካልኩሌተር ዩዘር ኢንተርፌሱን ዲዛይን አድርገን ጨርሰናል። የቀረን አሁን ጃቫ ኮዲንጉ ነው። ጃቫ ኮዲንጉ ላይ መስራት የምፈልገው አዲሽን ፐርፎርም የሚያደርግ ይህም ማለት በዚህኛው ኤዲት ቴክስት እና በሁለተኛው ኤዲት ቴክስት ቫልዩ ተቀብሎ ሪዛልቱን ሪዛልት የሚለው ቴክስት ቪው ላይ ዲስፕሌይ እንዲያደርግልኝ ነው የፈለኩት። ስለዚህ ይህንን እንዴት መስራት እንችላለን አንድ ባንድ ማሳያችሁ ይሆናል። መጀመሪያ ወደ ኤግዜኤምኤል ኮዳችንን እንሄድና ኤግዜኤምኤል ኮድ ላይ ኤዲት ቴክስት ሁለቱ ኤዲት ቴክስቶች አይዲ ሊኖራቸው ይገባል። ለዚህኛው ኤዲት ቴክስት ቱ አይዲው፣ ይሄኛው ደግሞ ኤዲት ቴክስት ዋን። ስለዚህ የመጀመሪያው ኤዲት ቴክስት ዋን ኤዲት ቴክስት ነው ስሙ አይዲው። ስለዚህ አይዲው ዩኒክሊ አንድን ኤግዜኤምኤል ኤሌመንት ከሌላው ለመለየት ይጠቅመናል ማለት ነው። ሁለተኛው ኤዲት ቴክስት ስሙ ኤዲት ቴክስት ቱ ነው። በመጨረሻ የሚያስፈልገን የመጨረሻው ቴክስት ቪው ነው፣ ሪዛልት ቴክስት ቪው። ስለዚህ ለዚህ አይዲ አሳይን አደርግለታለሁ። እንዴት መስጠት ትችላላችሁ? አንድሮይድ አይዲ እንዲህ ካደረጋችሁ በኋላ ስሙ ሌት ሪዛልት እንበለው። ስለዚህ አይዲው ሪዛልት ነው ማለት ነው የአይዲው ስም። ስለዚህ ይሄኛው ስም ዩኒክሊ ይሄንን ቴክስት ቪው አይደንቲፋይ ያደርግልናል ማለት ነው። አሁን ወደ ጃቫ ኮዳችን ወይ ወደ ሜን አክቲቪቲያችን እንሄዳለን። እዚህ ሜን አክቲቪቲ ላይ ኦን ክሬት የሚለው ሜትድ ውስጥ መጀመሪያ ምን እናደርጋለን? ኢንስተንሺየት እናደርጋቸዋለን። ኢንስተንሺየት ምኖቹ ይደረጋሉ? መጀመሪያ ከላይ ዲክላር የምናደርጋቸው ኤዲት ቴክስት ዲክላር እናደርጋለን። ሁለት ኤዲት ቴክስት ነው ያለን። ለምሳሌ ኢዲ ዋን ልበለው የመጀመሪያውን፣ የሁለተኛውን ኢዲ2። ይሄን ካደረኩኝ በኋላ አንድ ቴክስት ቪው አለኝ። ቴክስት ቪው ደግሞ ቴክስት ቪው ሌት ሪኤስ ሪዛልት ለማለት ነው። ስለዚህ ይህን ካደረኩኝ በኋላ እዚህ ውስጥ ኢንስተንሺየት መደረግ አለባቸው። ስለዚህ ኢንስተንሺየት ለማድረግ ኤዲ1 ኢኳል ቱ እንደ ብራኬት ኤዲት ቴክስት ዘን ፋይንድ ቪው ባይ አይዲ ዘን አር ዶት አይዲ ዶት የመጀመሪያው ኤዲት ቴክስት ስሙ ኤዲት ቴክስት ነው። ስለዚህ ወደዚህ ምን አድርጌዋለሁ ማለት ነው? ካስት አድርጌዋለሁ ማለት ነው። ኤዲት ቴክስታችን የኤግዜኤምኤል ኤዲት ቴክስት ነበር። ይህንን ወደ ጃቫ ኤዲት ቴክስት እዚህ ጋር ኮንቨርት አድርጌዋለሁ ማለት ነው እና ኢንስተንሺየት ሆኗል። ከዚህ በኋላ የማደርገው ነገር ምንድነው? ሁለተኛውን ኤዲት ቴክስት እንደዚሁ ለኢዲ2 ሰጠዋለሁ። ኢዲ2 ኤዲት ቴክስት ፋይንድ ቪው ባይ አይዲ አር ዶትስ አይዲ ዶትስ። የሁለተኛው ኤዲት ቴክስት ደግሞ ስሙ ኤዲት ቴክስት ቱ ነው። ስለዚህ ይሄን አደርጋለሁ ማለት ነው። በመጨረሻ የቀረኝ ቴክስት ቪው ነው። ስለዚህ ቴክስት ቪው ከላይ ዲክላር ያደረኩት አርኤስ ብዬ ነው። እዚህ ጋር ቴክስት ቪው ላለኝ then find view by id አር ዶትስ አይዲ ዶትስ የቴክስት ቪዋችን ስም ምን ነበር ያልነው? ሪዛልት ነበር ያልነው። ስለዚህ በዚህ ወይ ኢንስተንሺየት እናደርጋቸዋለን ማለት ነው። በመጨረሻ የቀረን የበተኖቹን ኢቨንት ሃንድል ማድረግ ብቻ ነው የቀረን። ስለዚህ ኢቨንት ታይፓችን ኦን ክሊክ ነው። ስለዚህ መጀመሪያ ወደ ኤግዜኤምኤል ወስዳቸዋለሁ። ኤግዜኤምኤሉ ላይ ለምሳሌ መጀመሪያው በተን አድ የሚባለው በተን ነው እዚህ ጋር እንደምታዩት። ስለዚህ ይሄን በተን ኦን ክሊክ ኢቨንት መያዝ ከፈለግ እንደዚህ እንላለን። አንድሮይድ ኦን ክሊክ ዘን የፈንክሽኑን ስም ብቻ እንሰጠዋለን። እዚህ ጋር ለምሳሌ አድ ደበሌ ፈንክሽን ስም ይሄን ፈንክሽን እዛ ክሬት እንዲሆንልኝ ከፈለኩ ደብል ክሊክ አደርግና ክሬት አድ ቪው ኢን ሜን አክቲቪቲ የሚለውን እመርጣለሁ። ስለዚህ እንደምታዩት ወደ ሜን አክቲቪቲ ይወስደኛል። ፈንክሽኑን ክሬት አደረገልኝ። ስለዚህ እዚህ ውስጥ ምን ማድረግ እችላለሁ? የምፈልገውን ስራ መስራት እችላለሁ። እዚህ ጋር አሁን መስራት የፈለኩት ምንድነው? በኢዲ1 እና በኢዲ2 ሁለተኛውና የመጀመሪያውን ነምበር እቀበላለሁ። ሪዛልቱ ደግሞ አርኤስ ላይ እንዲጻፍ ፈልጋለሁ።
ስለዚህ ይህን ለማድረግ ሁልጊዜ በኤዲት ቴክስት የምንቀበለው ቫልዩ ዳታ ታይፕ ስትሪንግ ነው። ስለዚህ ስትሪንጉን ወደ ኢንቲጀር መቀየር አለብን። ይህን ለማድረግ አንድ ቫሪያብል ዲክላር አደርጋለሁ ኢንት ኤ ኢንቲጀር ዶት ፓርሲንት። ይሄ ሜትድ ምንድነው የሚያደርግልን? ስትሪንጎችን ወደ ኢንቲጀር ኮንቨርት ለማድረግ እንጠቀምበታለን ማለት ነው። ስለዚህ እዚህ መሀል ላይ መሰጠት ያለበት የመጀመሪያው ኤዲት ቴክስት ስም ዶት ጌት ቴክስት ስለዚህ ይሄን እናደርጋለን አንድ ሴሚኮለን የምናደርግ ይሆናል። እዚህ ጋር ወደ ስትሪንግ ኮንቨርት ለማድረግ ምን ማድረግ እንችላለን? ስትሪንግ የሚለውን ሜትድ መጠቀም እንችላለን። ይህን ካደረግኩ በኋላ የሁለተኛውን ኢንቲጀር ነምበር በሁለተኛው ኤዲት ቴክስት ለመቀበል አንድ ቫሪያብል ዲክላር አደርጋለሁ ኢንት ቢ ደን ኮንቨርት አድርገዋለሁ ይሄንንም ኢንቲጀር ዶት ፓርሲንት። ሁለተኛው ኤዲት ቴክስት ስሙ ኢዲ2 ነው። ኢዲ2 ዶት ጌት ቴክስት ዶት ቱ ስትሪንግ ብለዋለሁ። ስለዚህ ይሄን ካደረግኩ በኋላ ሴሚኮሎን አድርጋለሁ። ኦኬ በመጨረሻ ሁለቱን ነምበር መደመር ከፈለኩኝ ኤንድ ሰም ቫሪያብል ሲ ኢኳል ቱ ኤ ፕላስ ቢ ላለው ዘን የሲን ቫልዩ ሶስተኛው ቴክስት ቪው ላይ ወይም አርኤስ የሚባለው ቴክስት ቪው ላይ ዲስፕሌይ እንዲያደርግ ከፈለኩ the name of the text view dot set text የሚባለው ሜተድ ተጠቅሜ ደብል ኮቴሽን let result equal to ብሎ አውትሳይድ ላይ ሲ ይላል ማለት ነው። ስለዚህ ይሄን በማድረግ ሲምፕል አዲሽን የሚሰራ ካልኩሌተር ክሬት ማድረግ እንችላለን ማለት ነው። ኦኬ አሁን የቀረን ኤክስኪዩት ኦር ረን ማድረግ ነው። ስለዚህ ረን ለማድረግ ቨርቹዋል ዲቫይስን እመርጣለሁ። ከዛ በኋላ ረን የሚለውን እጫናለሁ። ፕሮግራሙ ረን አድርጎ ኢንተርፌሱን ዲስፕሌይ አድርጎልናል። እዚህ ጋር እንደምታዩት የመጀመሪያውን ቁጥር የምናስገባበት ኤዲት ቴክስት ዲስፕሌይ አድርጎልናል። ሁለተኛውን ቁጥር የምናስገባበት ሪዛልቱ እዚህ ጋር የሚጻፍ ይሆናል። ይህንን አድ የሚባለውን በተን ስንጫን ማለት ነው። ስለዚህ የመጀመሪያውን ነምበር አስገባለሁ 56፣ ሁለተኛውን ነምበር አስገባለሁ ለምሳሌ 23። ስለዚህ ይሄን ካደረኩኝ በኋላ አድ የሚባለውን በተን ክሊክ ሳደርግ ሪዛልቱ እዚህ ጋር የሚጻፍ ይሆናል ማለት ነው። ሪዛልቱ 53 ሲደመር 23 ነው። ሪዛልቱ እዚህ ጋር እንደምታዩት 79 ነው ማለት ነው። ስለዚህ በዚህ ወይ ሁለት ነምበሮችን የሚደምር አዲሽን የሚሰራ ሲምፕል ካልኩሌተር እንደዚህ ዲዛይን ማድረግ እንችላለን። ለሌሎቹ በተኖች በሚቀጥለው ቪዲዮ ላይ የምናይ ይሆናል። እስከዚያው ድረስ ደህና ሁኑ። ከወደዳችሁት ግን ቻናሉን ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር በማድረግ ወዳጅ ቤተሰብ እንሁን። እስከዚያው ባይ ባይ።